ትምህርት ቤቶች ተዘግተዋል። በከተማችን በርካታ ወጣቶች ጊዜያቸው የሚያሳልፉባቸው ቦታዎች ይፈልጋሉ። እንግዲህ በከተማችን ዞር ዞር እያልን እንደተመለከት ነው። አንዳንዶች እግር ኳስ ይጫወታሉ፣ ሌሎች በወጣት ማዕከላት ያሳልፋሉ። እንግዲህ ዛሬ ጊዜያቸውን በተለየ መንገድ ከሚያሳልፉ ወጣቶች ጋራ የምናደርገው ቆይታ ይኖራል። አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። እሺ፣ ስሜ ዳውድ ጅብሪል ይባላል። ስኬትቦርድ አሰልጣኝ ነኝ። ስኬትቦርድ የጀመርኩት በራሴ ተነሳሽነትና ሰው አይቼ ነው። ግን ከገባሁበት በኋላ ስኬትቦርድ ላይ በጣም ስኬትቦርድ ላይ ሪስክ እንዳለውና ብዙ ሰዎች እየተጎዱ እየወደቁ እንደሚለምዱት በጣም ብዙ ቦታዎች ላይ አለኝ። ብዙ ሰዎች ሲወድቁ ሲጎዱ አያቸዋለኝ እና ያንን ነገር ለመቅረፍ ስል ከስድስት ዓመት በፊት ጀምሮ ኖርማል ትኩረቴን ስኬትቦርድ ላይ ነው ያደረግኩት። ስኬትቦርድ ላይ ትኩረት ካደረግኩ ሰዓት ጀምሮ ስኬት ማሰልጠን መጀመር እንዳለብኝ፣ ስኬተሮችን መሰብሰብ እንዳለብኝ ነው ያሰብኩት። ያንን ለማድረግ ደግሞ ግዴታ ስራዬን መተው ነበረብኝ። አሁን ከስድስት ዓመት በፊት እኔ የ5 ደሞዝተኛ በሳምንት 1500 ይከፈለኛል። ያ ማለት በአሁኑ ሰዓት እስከ 50,000 ብር ማግኘት እችላለሁ ማለት ነው በወር። ግን ያ ሁሉን ነገር ትቼ ትኩረት ያደረግኩት ምኑ ላይ ነው? ህጻናቶች ሲወርቁ ሲጎዱ ያቸዋለኝ። እኔ ስኬት ቪዲዮ እያየሁኝ የነጮችን ቪዲዮ እያየሁኝ ነው ፐርፌክት የሆንኩት። ስኬትቦርድ ላይ የገባሁበት ምክንያት ስኬተሮች ሳይ በስኬተሮች ተነሳሽነት ነው። ግን ስኬትቦርድ ላይ ከገባሁ በኋላ ያለው ችግር ኖርማል ሁሉም ሰው እየወደቀ እየተነሳ ነው ስኬትቦርድ የሚያደርገው እና ቪዲዮ እያየሁ ነበር ስኬት የምሰለጥነው። አሰልጣኝ አልነበረኝም እና በጣም የማያቸውን ቪዲዮዎች ለመስራት ሞክራለሁ፣ ይሳካልኛል እና በጣም ትኩረት አድርጌ ሰራ ነበር። ቅዳሜና እሁድ ነበረ ስራ ስለነበረኝ ቅዳሜና እሁድ ነበር ስኬት የማደርገው። በተደጋጋሚ በሰራው ቁጥር ኖርማል ትኩረቴን ወደ ስኬትቦርድ እንዳደርገው ነው ያደረገኝ። ምክንያቱም ወደፊት ነው ማስበው። ስኬትቦርድ ትሪኮች ከ500 በላይ ናቸው እና እነዛ ነገሮች ቀን በቀን ኖርማል ሞቲቬት እንደሆን ወደፊት እንዳስብ ነው የሚያደርጉኝ። ስራዬን ትቼ ወደ ስኬት ገባውኝ። ስኬትቦርድ ላይ ከገባው በኋላ ወጣቶችን ህፃናቱን እየሰበሰብኩኝ አንድ ቦታ ላይ እንዲያዘወትሩ ለማድረግ ስሰራ ቆየውኝ። አቢሲኒያ ስኬትቦርዲንግ የሚል ቲምን መሰረትኩ። ከዛ ስኬትቦርድን ለማስፋፋት ያው ቦታዎች ያስፈልጉናል። አንዳንድ ፍሪ የሆኑ ቦታዎችን ከወረዳዎች ምናምን ጋር እየተስማማውኝ እያያዝኩ ህፃናቱን ማሰልጠን ጀመርኩኝ። ስኬትቦርድ ከመጀመሬ በፊት በጣም አሪፍ ደሞዝተኛ ነበርኩ። ጋራጅ ነው የምሰራው። በሳምንት 1500 ይከፈለኛል። ከስድስት ዓመት በፊት አሁን ላይ ቢደመር በወር እስከ 50-60 ሺህ ብር ማግኘት ይችል ነበረ። ግን በሰዓቱ ትኩረት ያደረግኩት ህፃናቶች ይወርቃል፣ ይጎዳሉ፣ ስኬትቦርድ ይሰብራል፣ ይጎዳል፣ ይጥላል እና የሚባል ነገር ነው የሚሰማው። ግን በሰዓቱ ደርሶብኛል። እኔም ያ ነገር ግን የደረሰብኝ አሰልጣኝ ስላልነበረኝ በራሴ ተነሳሽነት ስለምሰራ ነው። ያንን ነገር ለመቅረፍ ስል ስኬት ላይ በጣም ትኩረት አድርጌ መስራት ጀመርኩኝ። ከዛ እኔ ፐርፌክት ኮንኩ በኋላ ስኬተሮችን በደንብ መሰብሰብና ማሰልጠን ጀመርኩኝ። ብዙ ስኬተሮችን ፈጠርኩ። ሁሉንም ህፃናትና ወጣቶች የሚፈልጉትን እንዲያገኙ አድርኩ። አሁን ላይ ስኬት ሳሰለጥን ማንኛውም ህፃን ወድቆብኝ አያውቅም። በጣም ፐርፌክት ስኬተሮችንም ፈጥሬ ያለውኝ እና ከዛ አንጻር ስኬትቦርድ አሁን ላይ ምንም እየጠቀመኝ አይደለም። እንደገና ላይፌን አመሰቃቅሎታል። ግን የኔ ጥቅም ወጣት መሰብሰብ ነው፣ ህፃናቶችን መያዝ ነው። የፈለጉትን ለወጣቱም ለህፃናቱም ማውረስ ነው የኔ አላማም ህልሜም የነበረው። አሁን ላይ ደሞዝተኛ አይደለም፣ ምንም የለኝም። ግን ህፃናትና ልጆች አሉኝ። የህፃን የልጆች ፍቅር ስላለኝ ብቻ ስኬትቦርድ ላይ ትኩረት አድርጌ እሰራለሁኝ፣ አሰለጥናለሁኝ። ስኬትቦርድ የገባሁት ወንድሜን አይቼ ነው። ወንድሜ ሲነዳ በጣም እሱ ሲወጣ ሁሉ እኔ እየተረበኩ ይዤበት ወጣለሁኝ። ሌሊት 11 ሰዓት ወጥቼ አስፋልት ላይ አሽከረክራለሁኝ። ከዛ ኖርማል ስኬተሮች ጋር መቀላቀል ጀመርኩ። ፍላጎቴን እያየ እሱም እንድቀላቀለው አደረገኝ። እሱ ከእነሱ ጋር እየነድ መንዳት ጀመርኩኝ። ከዛ ኖርማል የማያቸው አሰራራቸው ለወደፊት እንደሚፈርስ ነው በቃ ጭንቅላቴ ላይ የተቀረጸው። አስፋልት ላይ ነው ሁሉም የሚገናኘው። ስኬት ያደርጋል፣ ይበተናል፣ ቀጣይ በቃ በስልክ ምናምን እንደዚህ አይነት ነገሮችን ለመቅረፍ
አዳራሽ ወይም ወጣት ማዕከል እንደዚህ አንድ ቦታ መያዝ ነበረብን። እነዛን ቦታዎች አስተካከልኩኝ። ከዛ ስኬተሮች ከጊዜ በኋላ የነበሩት ቲሞች እየፈረሱ ነው የመጡት። እየፈረሱ ሲመጡ ነው እንደገና እየሰበሰብኳቸው መምጣት ጀመርኩ። ምክንያቱም ስኬትቦርድ በዛ መንገድ ከቀጠለ አንድ ወንጀል ሊሰራበት ይችላል። በጣም ስፒድ አለው። እኔ አሁን ከ110 ስፒድ በላይ አሽከረክራለሁ። መኪናው ላይ ቀድመኝም ማለት ነው። እና ከዛ አንፃር የሚያስፈራኝ በቃ የነገር ወንጀል ከመሰራበት ወጣቱንም ህፃናቱንም በምቹ ቦታ ስልጣና መጀመር አለብኝ ቢ ያው ምቹ አይደለም እንሰራበት ፍላት ቦታ ነው። ስኬት ፓርክ ግዴታ ያስፈልገዋል። ስኬት ግን ኖርማል የህፃናቱን ፍላጎትና የወጣቱን ፍላጎት ለመሸፈን ስል ኖርማል ፍላት ቦታ ላይ ስኬተሮች ተሰብስበው እንዲነዱ ማድረግ ጀመርኩ። ስኬትቦርድ ላይ ማንኛውም ሰው ሲመጣ ይዘን ነው እናስነዳው። ባላንሱንም ምኑንም ራሱ ሴፍ እስከሚያደርገው የተሻለ ሲሰራ እንደገና ወደ መግፋት እናስገባዋለን። ሁሉም መስፈርት አላቸው ከትንሽ እስከ ትልቅ ማለት ነው። ኢትዮጵያ ውስጥ ችግራችን ሁሉም ሰው በቃ ስኬትን ካገኘው በኋላ ዘሎ ነው የሚሰቀልበት፣ ያፈርጠዋል። ከዛ ስኬትቦርድ መጥፎ ነው ይጥላል፣ ይሰብራል፣ ይጎዳል። ይህ አይደለም፣ አሰልጣኝ ያስፈልገዋል። ስኬትቦርድ ወይም ትክክለኛውን አሰራር ከሚያውቅ ሰው መጠየቅ። አሁን እኛ ጋር ስኬትቦርድ ለመንዳት ሲመጡ እያስነዳቸዋለሁኝ። በመስፈርት ከጎናቸው ሁኜ ፐርፌክት እስኪሆኑ ድረስ ደግፋቸዋለሁኝ። እየጨመሩ በመጡ ቁጥር ግን ኖርማል የትሪኮችንና የሚቀጥሉበትን ፓርት ነው ማሳያቸው። በዛ ሰዓት ሁሉም ሰልጣኞች ያንን እያዩ መቀጠል ይጀምራሉ። ምንም ነገር ሳይጎዱ ፐርፌክት ይሆናሉ ማለት ነው። ስኬትቦርድ ከጭንቅላት እስከ እግር ጣቶች ነው የምትሰሪ ማለት ነው። ሾዎችን ለመስራት ምናምን ጣቶች ሁሉ ስራ ይሰራሉ። ጭንቅላትሽ በጣም ብዙ ነገር እንዲያስብ ነው የሚያደርግሽ። ወደፊት ነው በቃ ወደፊት። ኖርማል ከፊቴ ያለውን ለመቻል መሞከር በተደጋጋሚ በቃ ኖርማል መንዳት ከሆነ ስኬትቦርድ ሪስክ የለውም። መንዳት ብቻ ከሆነ ምንም መውደቅም ምንም ነገር የለውም፣ ግን ሾ አለው። እነዛን ነገሮች ለመስራት በምንሞክር ሰዓት ያው መስዋዕት መክፈል ሊኖርብን ይችላል። መውደቅ፣ መነሳት፣ ያ ደግሞ ያለ ነው። ኢትዮጵያ ውስጥ ኖርማል ብስክሌት ይሻላል ይላሉ። ብስክሌት ኖርማል መሪ ይዞ መግፋት በጣም ለሁሉም ሰው ቀላል ነው፣ ለትልቁም ለትንሹም። ዋናው ግን ሾ መስራት ነው። ኢትዮጵያ ውስጥ በብስክሌት ሾ የሚሰራ ጭራሽ የለም። ስለ ብስክሌት ሪስክ ውጪዎችን ጠይቋቸው። ውጪዎች ያጋጠማቸውን ሪስክ ቪዲዮ ላይም ማየት ይቻላል። ግን ብስክሌትን ውጭ ሀገር እንዴት እንደሚነዱት ይታያል። እየተወረወሩ ነው የሚሰሩት ምናምን። ደግሞ ከብስክሌት አንጻር ስኬትቦርድ ቀላል ነው። ምክንያቱም ስትወድቅ ብስክሌትሽ እና አንቺ ተለያይታችሁ ነው የምትወድቁት። ከዛ አንጻር በጣም ስኬትቦርድ ይለያል ብዬ አስባለሁ። ከተማው ጋር ያሉት ስኬተሮች ጋር ብዛት የምንገናኘው ወይ ለውድድር ወይ ፕሮግራም ሲኖር ነው። ስኬትቦርድን ሊያሰባስበው የማይችለው አንዱ ነገር በስትክክል ውድድር የሚያዘጋጅለት ፌዴሬሽኑን በስትክክል አይሰራም። አሶሴሽን ያለው አሶሴሽኑ ግን የሆነ ግዴታውን በስርዓት አይወጣም። ስኬተሮች በቃ ኖርማል የሚበጀተውን በጀት ራሱ የት እንደሚያደርጉት አላውቅም። ውድድር በአመት ሁለቴ ይባላል። በአመት አንዴ ራሱ በግድ ነው የሚያደርጉት። ከዛ አንጻር ስኬተሮች ለመገናኘት በጣም ያስቸግረናል። ግን የሆነ ፕሮግራም ምናምን ኖሮን ተሰብስበን የሆነ ቦታ ላይ ስንሄድ ከ80 በላይ የምንሆንበት አጋጣሚ አለ። ያ ማለት አስፋልቱን ዘግተነው ስንሄድ በቃ መኪኖች ራሱ ደስ ብሏቸው ከኋላ ትላክስ እያደረጉ የሚሄዳሉ። ከዛ ደግሞ ብቻሽን ስኬት መንገድ ላይ ስታሽከረክሪ ስታይ አንዱ ጥጋበኛ ምናምን ብሎ የሚሳደብም አለ። አንዳንዶች ደግሞ ያለሽን ጥበብ አይተው መኪና አቁመው ድረስ ከማዋራት በጣም ትለያለ። ልጄ ማሰልጠን ፈልጋለሁኝ ቦታችሁ የት ነው ብሎ የሚጠይቀኝ አለ። ብዙ ጊዜ ማሰልጠኛ ቦታችን አይታወቅም። ማንም ኖርማል ማስታወቂያ ላይ ምንም ነገር ላይ ተሰርቶበት አያውቅም ስኬትቦርድ። ከዚህ በኋላ እንደገን በጣም ጠንክረን እየሰራን ነው። ሶሻል ሚዲያ ላይም አንሰራም ነበር፣ አሁን ላይ አሻሽለን እየሰራን ነው። እና ማሰልጠኛ ቦታው ራሱ ስለማይታወቅ ስኬትቦርድ ማዘውተሪያውን የማያውቁም አሉ። ስኬትቦርድ ፍላጎቱ ያላቸውም ስኬትቦርድ የት ስኬት እናድርግ ብሎ የሚያስባሉ። ከዛ አንጻር ስኬትቦርድ ኖርማል ተሰብስበን የምንነዳው ፕሮግራም ሲኖር ወይም ደግሞ የሆነች ነገር ስትኖር፣ በዛ አጋጣሚ ካልሆነ ብዛት ተሰብስበን አናደርግም። ተሰብስበን ስናደርግ ግን በጣም ለየት ያለ ቫይቭ ነው የሚኖረው ማለት ነው። ከበፊት ጀምሮ ስኬት ካደረግኩበት የተሻለ አሁን ላይ ፐርፌክት ነኝ። ስጀምር አካባቢ ከትንሽ ጀምሮ ኖርማል እየቀላቀልኩ ቢሰራም አሰልጣኝ ስላልነበረኝ እና ስለማላቀው እየገባኝ በመጣ ሰዓት ግን ከስር ጀምሬ ወደ ላይ መስራት ጀመርኩኝ። ከስር ጀምሬ ወደ ላይ በሰራሁበት ሰዓት ሳልጎዳ ቀለል ባለ መልኩና ፐርፌክት እንደሆን አግዞኛል። በጣም ፐርፌክት ያው
እንደ ወጪዎች ባንሆንም ኢትዮጵያ ውስጥ አሪፍ ከሚናዱት አንዱ ነኝ። ለአሰልጣኝነትም ብቁ ነኝ እና ስኬትቦርድ ላይ አሁን ከበፊቱና ካሁን በጣም አሁን ላይ የተሻለ ሰራለሁኝ። አሪፍ ላይ ነው አሁን ስኬትቦርድ። በስድስት አመት ውስጥ ምንኮራበት ነገር የለንም ብዬ ነው የማምነው። ምክንያቱም ከሁለት አመት ሶስት አመት በፊት ከ50 ስኬተር በላይ ነበረን አቢሲኒያ ስኬት ውስጥ። ከዛ በኋላ ስኬትቦርድ ጥረት ምክንያት ክረምት ሲመጣ ስኬት ውሃ ሲነካው ይሰበራል። ስኬትቦርድ ዋጋ ውድ ነው፣ እንደፈለጉ አያገኙም ልጆች እና በዛ አጋጣሚ አንዴ ሲሰበርባቸው በዛው የሚያቆሙ አሉ። እና ኖርማል ስኬትቦርድ እየቀነሰብን የመጣው ምክንያቱም ያግዘን አካል የለም። ኖርማል ፌዴሬሽኑም ኖርማል ምንም ዶኔት እውቅና ሰጥቶናል፣ ግን ምንም የሚያግዘን ነገር የለም። ከዛ አንጻር ስኬትቦርድ እየጠፋ እንጂ እያደገልን አይደለም። ለማሳደግ በተደጋጋሚ ባንሰር አሁን ላይ ስኬትቦርድ አይኖርም ጭራሽ ብዬ ነው የማምነው። ስኬትቦርድ እንዲያድግ ያው ስፖንሰሮች ያስፈልጋሉ፣ ባለሀብቶች። መንግስት በበኩሉ ኖርማል ወጣትን ለያዝ ምናምን ስራ ፈጠራ ይላል። የተፈጠረውን ስራ መጀመሪያ መች በስርዓት አካሄደው? የሆነ ሰው እኮ በስትክክል አሪፍ ስራ ሲጀምር እኮ የሚደግፈው ከሆነ ነው ወጣቱን ለያዝ ማለት። ወጣቱን ለያዝ ማለት ሳክስ ነው ብዬ ነው የማስበው። እና መንግስት እዚህ ላይ የተሻለ ነገር መስራት ይችላል። ስራ ፈጠራ ከማለት ስራ የያዘውን ማበረታታት። እዚህ ጋር ደግሞ እኔ ላይፌን መስዋዕት አድርጌ ወደ ስኬት የገባሁት ገና ለገና ስኬትን አስፋፋለሁ ብዬና ኖርማል ህፃኖች እየተገጩ እንዳይሞቱ፣ እንዳይጎዱ፣ እንዳይሰበሩ ያንን ነገር ለመቅረፍ ነው ሁሉን ነገር እንትቼ ወደ ስኬት የገባሁት። አሁን ላይ እኔ ልክ ነኝ አይደለሁም ብዬ የማስበው ነገር በስራዬ መቀጠል ነበረብኝ ወይስ አልነበረብኝም? እስካሁን እኔ የራሴ ህይወት መቀየር እችል ነበረ፣ ለምን ወደዚህ ገብቼ ላይፌን አመሰቃቀልኩ ብዬ አስባለሁኝ። ከዛ በኋላ ደግሞ ኖርማል ልጆች አሉኝ እኮ ሰውን ሰብስቤ አንድ ቦታ ላይ ራሱ እንዲያዘወትሩ ማድረግ አንድ ትልቅ ሀብቴ ነው ብዬ አምናለሁኝ። እና ያ ሁሌም ሙሉ ነኝ ብዬ አስባለሁኝ። ብዙ የጎደለኝ ነገር ቢኖርም ልጆችን ብቻ ስኬት ላይ ትኩረት እንዲያደርጉ ማለትም ስፖርት ፈላጊው ወደ ስፖርት አለም እንዲገባ ስላገዝኳቸው ብቻ ሀብታለኝ ብዬ አምናለሁኝ። ለመንግስት አካልም ሆነ ለትልልቅ ባለሀብቶች የምጠይቀው ነገር ቢኖር ትልልቅ ባለሀብቶች ስፖንሰር ቢያደርጉን የተሻለ ነገር መስራት እንችላለን። ኖርማል ስኬት ቦርድ ስላላደገ ነው ትኩረት መሳብ። አሁን በየሄድኩበት ሁሉ ስኬት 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 ማይለኝ የለም። ሰፈር ውስጥም ልግባ፣ አረ ስኬት ቦርድ አስሞክረኝ አስሞክረኝ፣ ሁሉም አስሞክረኝ ነው የሚለው። እና ይህንን ነገር ትኩረት ቢያደርጉበት ባለሀብቶች፣ ማዘውተሪያ ቦታዎችን ቢያመቻቹልን የተሻለ ነገር ኖርማል ማስታወቂያ ላይ በጣም የተሻለ ነገር መስራት እንችላለን። ግን ትኩረት ያደረገብን ነገር ሰው የለም፣ ባለሀብትም የለም። ለመንግስት የምናገረው ደግሞ ኖርማል ወጣት ለያዝ ልሰብስብ እያለ ከሚሰክሰን በቃ ኖርማል የተሰበሰበን ወጣት ያሳድገው። እዚህ ጋር ተሰብስበን ምንም ነገር እያጣን ያለነው እየተበተንን ወጣት ስራ ፈጠራ እያለ እንትን ከሚል ያለነውን ቢያበረታታን እና የሚያስፈልገን እኛ ትንሽ ነገር ነው፣ ስኬት ቦርድ እና ፓርክ ነው የሚያስፈልገን። እኛ ሌላ በጀት አልጠየቅንም። እና ማዘውተሪያ ቦታዎችን ቢያመቻችልን፣ ስኬቶችን የተወሰነ ድጋፍ ቢያደርግልን የተሻለ መስራት እንችላለን። ህጻናትና ወጣቱን መያዝ እንችላለን። ሁሉም የሚፈልገው ስፖርት ላይ እንዲያዘወትር ብናደርገው የተሻለ ነው ብዬ አምናለሁኝ። ያው ስኬትቦርድ ደግሞ የተሻለ ነገሩ ሁሌም ትራንስፖርት በሚያስፈልገኝ ሰዓት እጠቀማለኝ። ክራውድድ እና መንገድ ዝግ በሆነበት ሰዓት በስኬት ይላጥላለኝ እና በጣም ስኬትቦርድ ምቹ ነው። እንደ ብስክሌት ራሱ ይህኔ ታደረገዋለኝ ይህኔ ትጭነዋለኝ ብዬ አላስብም። ከመኪና የተሻለ እንቀሳቀሳለኝ። በሚያስፈልገኝ ሰዓት ድሮፕ አድርጌ ሄዳለሁኝ። እና ስኬትቦርድ ለየት ያለ ነገር ነው። ስፖርቱን ለማስፋፋት የሚፈልግ አካል ካለ ያግዘን። ባለሀብቶች ፕሊስ አግዙን ነው የምለው። ስሜ ሄለን ወንድምህ እባላለሁ። ስኬትቦርድ ከጀመርኩ 4-5 ዓመት ሆኖኛል። ምነዳ ወደ ካዲስኮ አካባቢ ነበረ፣ ኢንዱስትሪ መንደሮች ላይ ማለት ነው። ከዛ እኔ በጣም የምወደው ስፖርት ነበረ እና ዳውድን ያለማመደኝ በዚህ አጋጣሚ አሁን ያናገራችሁ ልጅ አጀማመሬ የዛሬ 4-5 ዓመት ነው የሚሆነው። በጣም ፍቅሩ ነበረኝ የስኬት ቦርድ። ሁሉንም ነገር መሞከር ፈልጋለሁ፣ ትሪኮችን ማለት ነው። ከዛ በቃ መንዳት በጣም ፍቅር ስለነበረኝ ስኬት ቦርድ ለመጀመሪያ ጊዜ ማን ነው ካሳንችስ ነበረ የተሰጠኝ ስኬት ቦርድ አሳይቻቸው፣ ነጮችም ነበሩና መንዳት ትችያለሽ አዩኝና መንዳት ትችያለሽ ብሎ ስኬትቦርድ ሸለሙኝ። ከዛ በኋላ
ስነዳ በጣም ቁልቁለት ነበርና ምንዳበት አካባቢ ወደኩኝ። በዛን አጋጣሚ ነው ያቆምኩት። ስኬትቦርድ ቋሚ ቦታ ያስፈልጋል። በፊት ምንነዳይ ነበር ነው በአስፋልት ላይ ምናም ነገር ኢንዱስትሪ ቦታዎች ላይ አስፋቶች ነገር ላይ ነበር ምንነዳይ ነበር ነው። የሚያስፈልገው ግን የሆነ ቋሚ ሁሉ ጊዜ ምንገናኘንበት ቦታ መሆን አለበት። ልክ እንደዚህ ይሄ ያዳራሽ በጣም ምቹ ይመስለኛል። ከዚህም የተሻለ ቢሆን ደግሞ ሞር ያበረታታቸዋል። ልጆችን ስኬትቦርድ መንዳት ፈልጋሉ ህጻናቶች ምናምን። እንደኔ ሴቶችን መንዳት የሚፈልጉ ሴቶችን ምቹ ሆኖላቸው እንዲነዱ እኔ ማለት ተመቻችቶልኝ አይደለም ስኬትቦርድ የጀመርኩት። በጣም ሰወርቅ ስነሳ ነገር ነው። ለነሱ ግን በቃ በደንብ አሪፍ ሆኖላቸው ሴቶች ሞር ደግሞ ሴቶች ላይ ትኩረት አድርጌ አብረውኝ ቢሰሩ ደስ ይለኛል። እሺ፣ ስሜ ሙሳ ቢስሚል ይባላል። ስኬት ሳረግ ደግሞ ወይም የሰፈር ጓደኞቼ ነቢል ይሉኛል። እና ስኬት የጀመርኩት የሆነ ጊዜ ወደ ሜክሲኮ አካባቢ ሄጄ ነበርና የሆነ በጣም የሌለ በፍጥነት የሚነዳ ስኬተር አየሁኝ። ከዛ ልክ እሱን ደግሞ ሰፈር ላይ ወክ እያርኩኝ ያለ ካዲስኮ ላይ ስትሪት ኖርማል ስኬት የሚደረግበት ስፓት አለና እንደ ድንገት አገኘሁት እሱን። እና ስምህ ማን ነው ምናምን ነገር ብዬ ስጠይቀው ሲኖ አለኝ። እና ስላይክ ሙድ እያያዘ ነበር የመሰለኝ ምናምን ነገር። ከዛ ስጠይቀው ምናምን ነገር ይሄ የኖርማል የስትሪት የስኬት ስሜ ሲኖ ነው፣ ኖርማል ስሜ ደግሞ አኖር ነው አለኝ። እና በቃ ስፒዱ አስገራሚ ነበር። እኔ እስካሁን ድረስ በህይወቴ እንደዚህ ጀስተ ሳይክልም ሆነ ሞተር እንደዚህ በእንደዚህ አይነት ስፒድ ሲሄድ አይቼ አላውቅም ነበር። እና ከዛ ሞቲቬት አደረገኝ። ከዛ አለማመደኝ ምናምን ነገር። ከዛ በቃ ያ ኮርሶች አላ ቤዚክ የሆኑ ኮርሶች ሰጠኝ። ከዛ በኋላ ሞር በቃ አዲክትድ ሆንኩኝ ስኬት ላይ። ማይ ፌቨሪት ሆነ። በጣም ብዙ ጊዜ ስኬት አደርጋለሁ። ኢትስ ላይክ ቅዳሜና እሁድ ራሱ የሆነ በቃ ታይም ባገኘሁበት ታይም ስኬት አደርጋለሁ ክላስ ላይ። እና ለስኬተሮች ወይም ደግሞ ለሁሉም ሰዎች ለጀማሪዎች ያለኝ መልእክት ኢትስ ላይክ ስኬት ስናደርግ አክሲደንት ሊፈጠር ይችላል። ማለት ስኬት ብቻ ሊሆን አይደለም፣ ሁሉም ነገሮች ላይ አክሲደንት አለ። ያንን ነገር አቮይድ ማድረግ አለብን። ማለት አሁን ለምሳሌ ስኬት መግዛት እፈልጋለሁ፣ ምን አይነት ስኬት ነው መግዛት ያለብኝ? ስኬት ማድረግ እፈልጋለሁ፣ ብዙ አይነት ስኬት የስኬት ስታይሎች አሉ። ሎንግ ቦርድ፣ ኖርማል ክሩዝ፣ ስትሪት አለ፣ ትሪክ አለ፣ ኢትስ ላይክ ራምፕ፣ ብዙ አይነት ነገሮች አሉ። እና ኢትስ ላይክ አሁን ስኬት መጀመር የምፈልግ ከሆነ የሆነ የሚያማክረኝ ሰው ያስፈልጋል። ኢትስ ላይክ ትሬኒንግ የሚሰጠኝ ሰው ያስፈልጋል። በየትኛው ቦድቅ ነው ኢትስ ላይክ ማልጎዳው? ኢትስ ላይክ ትሪክ ኬት ነው መጀመር ያለብኝ? ማየት ቦርድ ያስፈልገኛል። እና ኢትስ ላይክ እነሱ ነገሮች ማወቅ አለብን ስኬት ከመጀመራችን በፊት ማለት። እና አብዛኛው ጊዜ ሰዎች የማይረዱን ስኬት አሁን ስኬት ስናደርግ ምናምን ትሰበራላችሁ ምናምን ይላሉ። ግን ያው ይሄ ሊፈጠር የሚችለው ራሳችን ማንጠነቀቅ ከሆነ ላይክ ይሄ ነው መልእክቴ። እና ስኬት ማድረግ ለምትፈልጉ አቢሲኒያ ስኬት ቦርዲንግ የሚባል ቲም አለ፣ ጆይን አድርጉን፣ ኢትስ ላይክ አማክሩን ምናምን። ሰው ልጅ እንደዛ ሆነ ኖርማል። አሁን ጀማሪ ስኬተሮች አሉ አይደለ? ጀማሪ ስኬተሮች እንደዛ አድርጎ ብዬን አልመክርም። ኮርሶችን መውሰድ አለብሽ። አትሊስት ቢያንስ መቆም መልመድ አለብሽ። ኖርማል ባላንሱን ምናልባት በሁለት ቀን ልትለምጂ ትችያለሽ። መቆሙ ግን ያው ብዙ ታይም ይፈጅብሻል። በብዙ ማታወቂ ስፒድ ውስጥ ልትገቢ ትችያለሽ። አሁን ለምሳሌ ሂል ላይ ምናምን ስትሄጂ ማታወቂ ስፒድ ውስጥ ትገቢያለሽ። የዛ ታይም ላይ እንዴት መቆም እንደምትች ካላወቅሽ አንቺ መጀመሪያ ራስሽን ትጎጃለሽ፣ ሁለተኛ ሌላ ሰውን ትጎጃለሽ። ለዛ መጀመሪያ ኮርስ መውሰድ አለብሽ። ጀስት ኖርማል አለ አይደለ? በራስሽ መሞከር የለብሽም። የሆነ የሚያውቅ ሰው አጠገብሽ ሊኖር ይገባል። ስላይክ ምትሺ ከሆነ ኖርማል ነው። ስላይክ ምትሺ ከሆነ ግን ጀስት አሁን ለምሳሌ ስኬት ትላንትና ገዛሁኝ ነገ አስፋልት ላይ ልሂድ ምናምን ስላይክ ዊርድ ነው። ሰዎች እንደዛ ማድረግ አለባቸው ብዬ አላስብም። ስላይክ የሆነ ኮርስን ወስደሽ ምናምን ኖርማል ነው። ስላይክ ስለምትሺው መንገድ ላይ ስንሄድ የሆነ ፍርሃት ሊኖር ይችላል። ግን ያው ከሆነ ታይም በኋላ ስለምጂው ኖርማል ትሆኛለሽ። እና ደግሞ ዋናው በራስ ኮንፊደንስሽ ነው። ላይክ የቱ ጋር ነው መቆም ያለብኝ፣ እንዴት ነው ማለፍ ያለብኝ ምናምን የምትይው ነገር ካወቅሽ ችግር የለውም። ላይክ ፍርሃቱም ይጠፋል። አሁን የተለመደ አይደለም እንደዚህ። የሳይክል መንገድ ራሱ አሁን በቅርቡ ነው የመጣው እና ኢቨን አሁን የሳይክል መንገዶች ላይ የስኬት ለስኬት በጣም አሪፍ ነው። አሁን በጣም የሚያስጠላኝ ነገር አሁን እዚህ ጀሞ አካባቢ የሳይክልና የስኬት መንገድ አለ፣ እዛ ጋ ባጃጆች ይቆማሉ። በጣም ዊርድ የሆነ ነገር ማለት ነው። ስንት የሌለ በጣም ሰፊ ቦታ እያለ ባጃጆች ምናምን ኢቨን ሁላ ይህን ለንግድ ያደርጉታል። አሁን እንደዚህ እንደዚህ አይነት ነገሮች በጣም ይከብዳሉ። እሺ፣ እኔ ስሜ አንዋር ነው፣ ትክክለኛ ስሜ ሲኖ በመባል ነው፣ ግን እዚህ ስፖርቱ ዙሪያ ላይ የምታወቀው።
ነገሮች ላይ ትንሽ አስቸጋሪ ስለሆንኩኝ ሲኖ ተብዬ በስፖርቱ ጠራለሁ። ስኬት የጀመርኩት ሳር ቤት በሚገኘው ቦታ፣ ሳር ቤት የመጀመሪያ ስኬት የተጀመረበት ቦታ ሲሆን እዛ ስኬት በሚነዱ ሰዓት አጋጣሚ እኔ በስራ ጉዳይ ሳልፍ አየኋቸው። ፈረንጆች ነበሩ፣ አስሞክሪ በማለት እነሱ ጋር ሞከርኩኝ። ከዛ አበሾቹን አናብረው ይነዳሉ እና በዛን ሰዓት ነው ስኬት የተጀመረው። ስኬት እጥረት ስለነበረ ትንሽ እምቢ የማለት ባህሪ ያላቸው የመሰረቅ ባህሪ ስላለ ስለሚሰረቁ ትንሽ ያስፈራ ነበረ። ለማመን ይከብዳቸው ነበር ለማለማመድ። ያን በዛ ምክንያት ገዝቼ ጀምሬያለሁ በራሴ። አቢሲኒያ ስኬትን ያው ብዙ ስኬተሮች አሉ፣ ግን በየቦታው ነው የሚነዱት። ከተሻለ ከአደጋ ለመጠበቅ እነሱ የተሻለ ቦታ ላይ ለማድረስ በሚለው አንድ ላይ ሰብስበናችሁ አቢሲኒያ የሚባል ቲም እንመስርት፣ በመንግስትም የታወቅን እንሆን፣ መንግስት ፍቃድ ይሰጠናል፣ ያን ነገር በማድረግ የተሻለ ነገር እንጀምር፣ ካለበለዚያ እናንተም አደጋ ላይ ብትወድቁ ዋስትና የላችሁም። አሁን እዚህ አንድ ላይ በምንሆን ሰዓት መዋጮ አለ አቢሲኒያ የምናዋጣው፣ ልጆች እርስ በርስ በሳምንት 20 ብር እናዋጣለን። እና ያ ብር ምን እንደሚጠቅመን ለዛሬ ልጆች ለማውጣት ይከብዳቸዋል። ስፖርተኛ ነን ከየትም አናመጣም ነው የሚሉት። ግን አደጋ ይደርስብናል ብለን እናስባለን። ማሰቡ ጥሩ ነው በሚለው ነው። እና ያን ነገር አንድ ሰው ቢጎዳ ወዲያውን ወደ ሕክምና ፈጥነን የምንደርስለት ራሳችን አቢሲኒያ ስለሆን ያ ምክንያት እንፈጥራለን። አቢሲኒያ ሌላ ገቢ የለውም። አሁን ማሰልጠን ጀምረናል። እንግዲህ ቦታችን ላያውቁት ይችላሉ፣ ታስተዋውቃችኋላችሁ አስባለሁ። ስኬትቦርድ የአካል ብቃት ለአካል ብቃት ሰውነታችን በጣም ያጠነክረዋል። የእጃችን፣ የወገባችን፣ የእግራችን ጡንቻዎች እና የአይምሮችን ፍጥነት የሚጠነክርበት ስፖርት ነው እና አይምሮችን ከምንም በላይ ፈጣን በአንዴ ሶስት ነገር ማዘዝ የሚችል አስተሳሰብ ደረጃ ላይ እንደርሳለን። ለምን አሁን ሌላው ስፖርት ላይ ልትሮጭ ከሆነ ሩጫ ነው የምታስቢው፣ ይሄ ግን በአንዴ እጅሽንም እግርሽንም አይምሮሽንም ሶስቱን አንድ ላይ ማሰራት የምችይበት ብዙ ጥቅም አለው። ሰው ያንን አይረዳም። ኢትዮጵያ ላይ ስፖርቱን በመጥፎ ነገር ስለሚያዩት ትንሽ አመለካከታቸው ይከብዳል። ለሚመለከታቸው አካላት የማስተላልፈው መልእክት፣ ለምሳሌ እንጦጦ ፓርክ ለስፖርተኞች ማዘውተሪያ ተብሎ የተሰራው ግን አሁን ላይ እሱ ቦታ የሚገኘው የባለ ሀብቶች የገቢ ማሰባሰቢያ ቦታ ሆኗል። ምክንያቱም እዛ ቦታ ላይ በክፍያና ይህን ስኬቱን ይዘን እንድንገባ አይፈቀድም። ስኬትም ከአንድ አምስት ጊዜ ይዘው ልጆቻችን በመግባት ተቀምጠዋል እና የት እንደተወሰደ ራሱ አይታወቅም። ስኬቱ ፖሊሶች ናቸው በፓትሮል የሚቀሙን፣ የት እንደሚወስዱት አይታወቅም እና እንደዚ አይነት ችግሮች ያጋጥሙናል። እዚህ ከተማ ላይ ራሱ ለብስክሌት መንገድ ተብሎ የተሰሩ መንገዶች አሉ። እነዛ መንገዶች የሚያጠቃልሉት ስኬትንም ያጠቃልላሉ። ግን እነዛን ቦታ እንድንጠቀም አሁን ቦታውን እያፈረሱት ነው ያሉት። ለብስክሌት ተባለው ይፈርሳል፣ መኪና ይቆምበታል። ያን ቦታ መጠቀም ስለማንችል ወደ አስፋልትም የመግባት አጋጣሚዎች ይኖራሉ፣ እግር መንገድ ስንጠቀም ማለት ነው። አዎ ለመንግስት የምናገረው እነዚህ ቦታዎች እንዲስተካከሉልን፣ የስኬት ማዘውተሪያ እንዲስፋፋልን። ያው ኢትዮጵያ ላይ ስኬተሮች በዝተዋል አሁን ላይ እና እነሱንም ከአደጋ ልጆችን ከአደጋ ለመጠበቅ የስኬት ማዘውተሪያዎች እንዲስፋፉ በየቀበሌው እጠይቃለሁ። የዛሬ ህይወቴ እንግዲህ ተከታተላችሁ ሊመስል ነበረ። ከአቢሲኒያ ስኬትቦርዲንግ ጋር ያደረግነውን ቆይታ ተከታትላችኋል። ወጣቶቹ ያላቸውን ተስፋ፣ ለሌሎች ወጣቶች ለመትረፍ የሚያደርጉትን ጥረት ተመልክታችኋል ብለን ተስፋ እናደርጋለን። በዚህ አጋጣሚ የሚመለከታቸው አካላት ለወጣቶች የአካል ብቃት እንቅስቃሴ ቦታዎች እንዲያመቻቹ እኛም የበኩላችንን ማለት እንፈልጋለን። የዛሬ ህይወቴ ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።